ሰላም ዲስኮያችሁን ዲምባ ዲጂታል ተመልካቾቻችን ለሰዓት ያገኘናችሁን አዳዲስ መረጃዎች ይዘን ተመለሰናል። በዚህ መረጃ ሰዓታችን 3 ጉዳዮችን ይዘናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። በቀዳሚነት ወደ ያዝነው መረጃ ስናመራ ብሔራዊ ባንክ ዓለም አቀፍ የወርቅ ገበያ ላይ 35% ጭማሪ አድርጎ ለመግዛት ወስኗል። የኢትዮጵያ ብሔራዊ ባንክ የወርቅ አምራቾችን ለማበረታታት ዓለም አቀፍ የወርቅ ገበያ ላይ 35% ጭማሪ አድርጎ ለመግዛት መወሰኑን አስታውቋል። የባንኩ ከረንሲ ማኔጅመንት ዳይሬክተር አበበ ሰንበት የኢትዮጵያ ብሔራዊ ባንክ የወርቅ አምራቾችን ለማበረታታትና የኮንትሮባንድ ንግዱን ለመቆጣጠር ከመጋቢት 2012 ጀምሮ ከዓለም አቀፍ ገበያ ላይ እንደወርቁ ብዛት ከ10% እስከ 29% ጭማሪ በማድረግ ይገዛ እንደነበረ አስታውሰዋል። በዚህም ከመጋቢት 2012 ጀምሮ በነበሩት 2 ዓመታት ከፍተኛ የሆነ የወርቅ አቅርቦት መገኘቱን ገልጸዋል። በእነዚህ ዓመታት ባንኩ ከወርቅ ግብይት 1.2 ቢሊዮን አሜሪካን ዶላር አግኝቷል ማለታቸው ይዘግባል። ወደ ሌላኛው መረጃችን ስናልፍ ከሰሞኑ ኢትዮጵያ የነበሩት የጣሊያን ውጭ ጉዳይ ሚኒስትር ከመሪው የሀገሪቱ ጥምር ፓርቲ ሊለቁ ነው። ከሰሞኑ ኢትዮጵያ የነበሩት የጣሊያን ውጭ ጉዳይ ሚኒስትር ሉዊጂ ዲማዮ ከፋይቭ ስታር ፓርቲ ሊለቁ መሆኑ ተገልጿል። ፋይቭ ስታር በጠቅላይ ሚኒስትር ማቴዎ ድራጊ ጥምር የጣሊያን መንግስት ውስጥ ትልቁ አጣማሪ ፓርቲ ነው። ሆኖም ከዩክሬን ጦርነት ጋር በተያያዘ በፓርቲ ውስጥ የተፈጠረው መከፋፈል የውጭ ጉዳይ ሚኒስትር ዲማዮ ፓርቲውን ለቀው እንዲወጡ አስገድደዋል። መከፋፈሉ ለዩክሬን ወታደራዊ ድጋፍ መደረግ አለበት ወይም የለበትም በሚል የተፈጠረ ነው። ወታደራዊ ድጋፉ መደረግ አለበት፣ በዚህ ወሳኝ ጊዜ ከመንግስትና ከአውሮፓ ጎን ቆመን እርምጃዎቹን ልንደግፍ እንጂ ልንሸሽ አይገባም ያሉት ዲማዮ ይመሩት የነበረውን ፓርቲ ለቀው መውጣትን መርጠዋል። የፓርቲው የወቅቱ መሪ የቀድሞ የጣሊያን ጠቅላይ ሚኒስትር ጁሴፔ ኮንቴ በበኩላቸው ጣሊያን ለዩክሬን ወታደራዊ ድጋፍን ልታደርግ አይገባም ባይ ናቸው። ሆኖም ይህ አቋማቸው በቅርቡ ኬቭን ከጎበኙትና ወታደራዊ ድጋፍን ለማድረግ ቃል ከገቡት ከጠቅላይ ሚኒስትር ድራጊ ቀርናል። ድራጊ ዩክሬን የአውሮፓ ህብረት አባል ለመሆን ያቀረበችውን ሀሳብ መደገፋቸውም አይዘነጋም። ይህ ግን በትልቁ አጣማሪ ፓርቲያቸው ውስጥ ብቻ ሳይሆን በጣሊያናውያን መካከልም መከፋፈልን ፈጥሯል። እርምጃውን የደገፉት ዲማዮም የራሳቸውን አዲስ ፓርቲ ለማቋቋም መወሰናቸውን አስታውቀዋል። ወደ አገሪቱ ህግ አውጪ ምክር ቤት ከገቡ 227 የፋይቭ ስታር አባላት መካከል 60ዎቹ ዲማዮን መደገፋቸውም የተነገረው ፓርቲው ከድራጊ መንግስት የመለየቱ ትም ባይኖረው ሊቀመንበሩ ኮንቴ ከኃላፊነታቸው ሊለቁና ከድራጊ ጥምር መንግስት ራሳቸውን አግልለው በተወሰኑ ጉዳዮች ላይ ብቻ ጊዜያዊ ድጋፍ ለማድረግ መወሰናቸው ተሰምቷል። ህዝበኛ ወይም ፖፑሊስት ለመሆን የሚነገርለት ፋይቭ ስታር ፓርቲ በነበረው ተቀባይነት በፈረንጆቹ 2018 ወደ ስልጣን መምጣቱ ይታወሳል። በመጨረሻም አንድ አስገራሚ ዓለም አቀፍ መረጃ እናክል። የካናዳ የህዝብ እንደራሴዎች ለደህንነታቸው ስለሰጉ የፖሊስ መጥሪያ ቁልፍ ተሰጥቷቸዋል። የካናዳ የህዝብ እንደራሴዎች ፖሊስ በአፋጣኝ እንዲጠሩ የሚያስችላቸው የድንገተኛ ጊዜ ቁልፍ ተሰጥቷቸዋል። የህዝብ እንደራሴዎች ከፍተኛ ማስፈራራት፣ ማንጓጠጥ እንዲሁም ዛቻ እየደረሰባቸው ስለሆነ ነው ቁልፉ ያስፈልጋቸው። የህዝብ ደህንነት ሚኒስትሩ ማርኮ ማንዲቺኖ እንዳሉት እሳቸውም የግድያ ዛቻ ደርሷል። ሚኒስትሩ በበይነመረብ የምናየው የጥላቻ ትርክት እጅግ አስጊ ነው ብለዋል። የካናዳ ህዝብ እንደራሴዎች በየመንገዱ ዛቻ ይደርስባቸዋል። አምና ጠቅላይ ሚኒስትር ጀስቲን ትሩዶ ላይ ድንጋይ እንደተወረወረባቸውም ይታወሳል። የደህንነት ሚኒስትሩ ባለፈው ወር የመሳሪያ ቁጥጥርን የሚያጠብቅ ህግ ካስታወቁ በኋላ ነበር ማስፈራሪያው የደረሳቸው። ስለዚህም ፖለቲከኞች ደህንነታቸውን እንዲጠብቁ ሲባል ፖሊስ በፍጥነት እንዲጠሩ አሰራር ተዘርግቷል። የህዝብ እንደራሴዎች ቤታቸው ውስጥ የደህንነት ካሜራ እንዲገጥሙ ይደረጋል የተባለ ሲሆን ጥቃት ቢሰነዘርባቸው እንዴት ራሳቸውን መከላከል እንደሚችሉም ስልጠና ይሰጣቸዋል። የደህንነት ሚኒስትሩ ሰዎች ለግብግብ ሳይጋበዙ ወይም እንገድላችኋለን ብለው ሳይዝቱብን በማንኛውም ጉዳይ ላይ ምክክር ማድረግ መቻል አለብን ብለዋል። በፌዴራል ደረጃ ጥበቃ የሚሰጠው የካናዳ ፖሊስ ለፖለቲከኞች ተገቢውን ጥበቃ አላደረገም ተብሎ ከዚህ ቀደም ሲወቀስ ቆይቷል። የግራ ዘመሙ ኒው ዲሞክራቲክ ፓርቲ መሪ ጃግሜት ሲንግ ባለፈው ወር በኦንታሪዮ ጥቃት እንደደረሰባቸው ይታወሳል። ፖለቲከኛውን ከሃዲ ብለው ሲጠሩ የነበሩ ተቃዋሚዎች ብትሞት ይሻልሃል እያሉ ሲዝቱባቸውም ነበር። ፖለቲከኛው በጣም የሚያስጨንቅ የሚያዋርድ ክስተት ነበር ብለዋል። ከዚሁ አጋጣሚ በኋላ ሌላው የፓርቲያቸው አባል ሄዘር መክፈርሰን ለቤተሰቦቿ ደህንነት እንደምትሰጋም ተናግራለች። ከዚህ ቀደም ውሻዋን
እንገድላለን የሚል ማስፈራሪያም ደርሷታል። ኮራት በፊቶቷ ውስጥ የኮቪድ ክትባትን የሚቃወም ሰልፍ ከተካሄደ በኋላ የህዝብ እንደራሴዎች የሚደርስባቸው ዛቻ ጨምሯል። በመቶዎች የሚቆጠሩ የጭነት መኪና ሹፌሮች መንገድ ዘግተው ተቋማቸውን አሰምተዋል። በወቅቱ ጠቅላይ ሚኒስትር ጀስቲን ትሩዶና ቤተሰቦቻቸውን ለመጠበቅ ወደ ሚኒስትራዊ ቦታ ተወስደዋል። የህዝብ እንደራሴዋ ጁዲ ሰግሮ አንድ ግለሰብ ወደ ቤቷ ስትሄድ ከተከተላት በኋላ የድንገተኛ ጊዜ ቁልፍ ያስፈልጋል ብላ እንዳሰበችም ተናግራለች። ጁዲ ሰግሮ ሴቶች የበለጠ ተጋላጭ ናቸው፣ ብዙ የተቆጡና ጋጠወጡ ሰዎች አሉ፣ ከባድ ጊዜ ላይ ነን ብላለች። ከሁለት ዓመት በፊት አንድ ግለሰብ ጠቅላይ ሚኒስትሩ ከቤተሰቦቻቸው ጋር ወደሚኖርበት ቅጥር ግቢ መሳሪያ ታጥቀው የጭነት መኪና መንዳታቸው አይዘነጋም። በኋላም ግለሰቡ በቁጥጥር ስር ውሏል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን። እነዚያ ጉዳዮች ቤት